ጤና ይስጥልን ተመልካቾቻችን፣ እንደምንሰነበታችሁ። እንደተለመደው ዛሬም ስለ ኢሚግራንት የምናቀርብላችሁ ፕሮግራም ነው። 28 ኢትዮጵያኖች በታንዛኒያ ቁጥጥር ስር ዋሉ። እነኚህ ኢትዮጵያኖች ወደ ሳውዝ አፍሪካ እንደሚጓዙ እንደነበረ ከአካባቢው ያገኘነው ምንጮች አመልክቷል። እነኚህ ኢትዮጵያኖች በጭነት መኪና እየተጓዙ ያሉት ሌላ መኪና ጋር ተጋጭቶ አደጋ እንደደረሰባቸው፣ ከዚህ አደጋ አገግሞ ከቦታው ሊሸሹ ሲሉ በፖሊሶች እንደተያዙ ከአካባቢው ያገኘነው ምንጮች አረጋግጧል። ባሳለፍነው ዓመት በ2023 ሴፕቴምበር በዚሁ አካባቢ በደረሰው አደጋ የ6 ኢትዮጵያኖች ሕይወት አልፏል። 8 ሌላ ቀላልና ከባድ አደጋ የደረሰባቸው ኢትዮጵያኖች ወደ ሆስፒታል ተወስዶ ሕክምና ሲደረግላቸው እንደነበረ በአካባቢው ባገኘነው መረጃ ለሕዝቡ ለማሳወቅ ሞክረን ነበረ። ባሳለፍነው ዓመት ማለት ነው። በዚህ ብቻ ሳይሆን በዚሁ አካባቢ በታንዛኒያ ማለት ነው፣ በተለያየው ጊዜ አደጋዎች ይደርሳሉ። ከአደጋዎቹ መካከል መኪና በመኪና አደጋ፣ ይህ መኪና አደጋ ደግሞ የሚፈጠርበት ምክንያት የጭነት መኪና ናቸው። የጭነት መኪና ደግሞ በጭነት መካከል ሰዎችን ጭነው ሲሄዱ ፖሊሶቹን ሲያዩ በፍጥነት ስለሚሄዱ አደጋዎች እንደሚከሰቱ ከአካባቢ ፖሊሶች ማረጋገጥ ችለናል። በዛው በሴፕቴምበሩ የሚያሳየው ይሄ ነው። ፖሊሶች መንገድ ላይ ስላሉ በፍጥነት ከአካባቢው ለመሰወር ሲሞክር ከሌላ መኪና ጋር ተጋጭቶ የ6ቱ ሕይወት እንዲጠፋ ምክንያት የሆነው ይሄ እንደሆነ አረጋግተናል። ሌላው በዚሁ አካባቢ አይ ቲንክ ባሳለፍነው ዓመት 14 ኢትዮጵያኖች በአንድ አካባቢ በታንዛኒያ በእግር ሲጓዙ አደጋ እንደደረሰባቸው፣ ይሄ አደጋ የደረሰባቸውም ደግሞ በእንስሳ በአንበሳ አንድ ሰው እንደተጎዳ ከአካባቢው ከዚህ በፊት ገልጸን ነበረ። ይሄ ደግሞ የሆነው ፖሊሶች በአካባቢው ስላሉት እነሱን ይዞ የሚሄዱ ሰዎች ከመኪና እነሱን አውርዶ ፓርክ ባለበት አካባቢ በእግራቸው እንዲያቋርጡ ሲያስገድዱ በእግራቸው ሲሄዱ አደጋ እንደደረሰባቸው፣ አደጋ ከደረሰባቸው በኋላ አካባቢው ፓርኩን የሚጠብቁ ፖሊሶች አይቶ ለእነኚህ ልጆች ደርሶ በቁጥጥር ስር እንደዋሉ እነኚህ 14ቱ ማለት ነው። በዛው አካባቢ 10 ልጆች በተመሳሳይ በእግር ሲጓዙ እነሱም በተመሳሳይ ቀን በዛው አካባቢ በቁጥጥር ስር ውሎ ወደ ፖሊስ ስቴሽን እንደተወሰዱ፣ አደጋ የደረሰበት ሰው ደግሞ ወደ ሆስፒታል ተወስዶ ሕክምና እንዲያገኝ በፖሊሶች እንደተደረገ ከአካባቢው ያገኘን ኢንፎርሜሽን ያመለክታል። በዛው አካባቢ እነኚህን 24ቱን ልጆች ሲያዘዋውሩ የነበሩ 3 ሰዎች ከ3 መኪና ጋር እንደተያዙ እነሱ ላይ ክስ እንደተመሰረተ ከዚህ በፊት ገልጽን ነበረ። እነኚህ ልጆች ቃለ መጠይቅ ሲደረጉ 30 እንደነበሩ፣ 6ቱ ልጆች ደግሞ ጫካ ውስጥ እንደጠፉ ነው የተናገሩት። ጫካ ውስጥ መጥፋታቸው በእንስሳ አደጋ ይደርስባቸው ወይም ሌላ ቦታ ሂዱ የሚታወቅ ነገር የለም። በተለያየ ጊዜ አይ ቲንክ ይህንን መንገድ በተመለከተ በእኛም በሌሎች ድርጅቶቹም በመንግስትም ይሄ መንገድ በጣም አስቸጋሪ እንደሆነ ብዙ አደጋ ሲያስተናግድ እንደነበረ ምክር ሲደረግ ነበረ። ይህንን ሁሉ ምክር ሰው ሳይሰማ በየቀኑ በየወሩ በየአመቱ በሺዎች የሚቆጠሩ ኢትዮጵያኖች ይህንን አደጋ እየሰሙ በዚህ መንገድ ይሄዳሉ። በዚህ መንገድ እየሄዱ ብዙዎቹ በአደጋ ሲደርስባቸው መታወቂያ ሳይኖራቸው፣ ፓስፖርት ሳይኖራቸው፣ ማንነታቸው ሳይታወቅ ማንነት እንኳን ለማወቅ በጣም አስቸጋሪ የሆነበት ሁኔታ ነው። ይሄ አንዱ መረጃ በሴፕቴምበር የደረሰው መረጃ ነው። ከ14ቱ ልጆች ማንኛውም ሰው መታወቂያ እንዳሌለው ወይም ፓስፖርት እንዳሌለው፣ ማንነታቸው እንደማይታወቅ ግን በነፍሳቸው የተረፉ ከየት አካባቢ እንደሆኑ ለፖሊሶች ቃል ሲሰጡ እንደተናገሩ በዚሁ በሶሻል ሚዲያ ተናግረን ነበረ።
በበኩላችን ማለት የምንፈልገው ማንኛውም ሰው በህገ ወጥ ሲሄድ ዋጋ እንደሚከፍል አውቆ የህገ ወጥ ስደት ዋጋ ስለሚያስከፍል ህጋዊ መንገዱን አማራጭ ቢያረግ የሚል ነው መልእክታችን። ሌሎች አይ ቲንክ ሌላ ችግር አይ ቲንክ በታንዛኒያ ብዙ ሰው ታስሮ እስር ቤት እንዳለ በዚህ በሶሻል ሚዲያ ስናስተዋውቅ ነበረ። ቅርብ ጊዜ 60 ኢትዮጵያኖች የሚሆኑ ወደ ሀገራቸው በመንግስት እርዳታ እንደገቡ በዚህ በሶሻል ሚዲያ ፔጃችን አሳውቀን ነበረ። ይህንን ችግር እየሰማ በሺዎች በመቶዎች የሚቆጠሩ ሰዎች ከሀገራቸው በፍልሰት መንገድ ይወጣሉ። ይሄ መንገድ ዋጋ እያስከፈለ ነው። ብዙ ሰው ዋጋ እየከፈለ ነው። ሰው ምክር ቢሰማ ቢደማመጥ በጣም ጥሩ ነው የሚል ነው የሚል ሀሳብ ነው ያለን። ስላዳመጣችሁን ስለተከታተላችሁን በጣም እናመሰግናለን። መልካም ጊዜ።